የኢትዮጵያ ብሔራዊ ቡድን ለማሰልጠን አምስት አሰልጣኞችን ፌዴሬሽኑ እጩ አድርጎ መረጠ። ኢትዮጵያ እግር ኳስ ፌዴሬሽን ከዚህ በፊት አውጥቶ የነበረው የመምረጫ መስፈርት በአምስቱ አሰልጣኞች እንዲያፎካክር አስችሎታል። በአዲስ መልኩ በመቀየሩ አሰልጣኞቹ በፌዴሬሽኑ በተቋቋመ የቴክኒክ ኮሚቴ አማካኝነት ሲሆን ከትናንት ጀምሮ ቃለመጠይቅም እየተደረገላቸው ይገኛል። እነዚህ አሰልጣኞች የአሁኑ የሐዋሳ ከተማ አሰልጣኝ ውበቱ አባተ፣ መከላከያን እያሰለጠኑ የሚገኙ ስዩም ከበደ፣ እንደዚሁም ደግሞ የጅማ አባጅፋ አሰልጣኝ ገብረ መድህን ኃይሌ፣ የጸጋዬ ኪዳነ ማርያም እና የመንን በታሪክ ለመጀመሪያ ጊዜ ለእስያ ዋንጫ ያበቁት አብርሃም መብርሃቱ መሆናቸው ታውቋል። ፌዴሬሽኑ በቀጣዮቹ ቀናት የብሔራዊ ቡድን አሰልጣኝ ማን ይሆናል የሚለውን መልስ የሚሰጥበት ይሆናል።